በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓለማት በፊት የነበርክ ዓለማትንም ማሳለፈ ለዘላለም የምትኖር ያው ጌታ አንተን አመሰግናለን። በቸርነት የማይገባንን እየሰጠ በአባትነትም እየተንከባከብክ በረኝነትም ነፍሳችንን እየመለስክ ፈልገህ ስላገኘህን ተመስገን። እግዚአብሔር ሆይ በሚያስፈልገን ነገር ሁሉ ስለሞላህልን ተቀያያሪ የሆነውን አመላችንን ሁሉ ስለታገስክልን በይቅርታህና በምሕረትህ ብዛት የዛሬ ሰው ስላልከን ተመስገን። የፊትህን ብርሃን የምንፈልግ ከእጅ በረከት ለመጥገብ በክንድህም ረድኤት ለመታገዝ አንተን ተስፋ የምናደርግነንና ባሪያዎችህን በመልካም አስበን እስራኤልን ቀይ ባህር ከፍለ ዮርዳኖስን ገስጸ ኢያሪኮን አፍራርሰ ባለ ርስት ያደረግ ያዕቆብ አምላክ እንደ ቀይ ባህር የተንጣለለውን አቤቱ ሆይ የትውልድህን መከራ ሁሉ እንድትከፍለው እንደ ዮርዳኖስ የሚያገሳውን አላሳልፍ የሚለውን የፈተናውንም ቀን የሚተናነቀውን የመጨረሻውን ትግል ድል እንድትነሳው እንደ ኢያሪኮ አፍና አፍንጫውን ያጣንለትን የሚገዳደረውን መከራ ድብልቅልቅ ያለውን ጉዳያችንን ሁሉ በስመ ኃይል በደም ጉልበት እንድታፈራርሰው እንማጸናሃለን። አቤቱ ሆይ አንድነትን እንድትሰጠን ህዝብህን እንድትባርክ በመውጣት በመግባት አንተን የምናንጸባርቅ አንተን ለዓለም የምናሳይ የክብርህ መገለጫዎች ምድራዊ ኪሩብ እንድታደርገን እንለምናሃለን። አዎ ጌታ ሆይ ከሩቅ አገር የጠራህን በፍቅር ገመድ ሳውከን በትከሻ ላይ የሚያሳርፍከን በልብህ ርስት የሰጠህን በሚያጽናና ቃል የተናገርከን መልካሙን ገበታ ንጹህን ምንጭ የጠቆምከን ጌታ እግዚአብሔር ሆይ ምስጋና ላንተ ይሁን። እንደ ወጣንና እንደ ባዘን እንዳንቀር የሲኦል ራት የዲያብሎስ መቀለብ እንዳንሆን ባዳኝነት በቤዛነት ስለረዳህን የአዳም መድኃኒት የሰው ልጆች ሁሉ ፈዋሽ እግዚአብሔር ሆይ ምስጋና ላንተ ይሁን። ትክክልን ብለን በጠፋንበት ዘመን ሁሉ እኛን ለማስተማር ሳትደክም ስላቀናህን ቅኑን መንገድ ስላሳየህን ሕይወትን በዚህ በኩል ነው ስላልከን በእውነት ምስጋና እናቀርብልሃለን። የተወደድከ አምላካችን ሆይ በጻድቅ ፍርድህ ስለታደግካቸው ጌትነትን ስለገለጥክባቸው እግዚአብሔር ይረዳኛል ብለው ተስፋ አድርገው ስለደረስክላቸው ሰዎች ሁሉ ምስጋና ላንተ ይሁን። አንተን በጽድቅ የማያውቅ አንተን በፍርድህ ማወቁ አይቀርምና ፍጥረት ሁሉ ካንተ ተለይቶ አይቀርምና ለጽድቅ መባነን እንስተን እንደ ቸርነትህ በራስ ፍቅር ስለወደድከን በራስ መስዋዕትነት ለመንግስትህ ለርስትህ ስላበቃህና መሰግናለን። በእውነት እንወድ ዘንድ አንተን መውደድን በእውነትና ምንህ ዘንድ አንተን ማመንን ባካደለን ለዘመናችን መብራት ለቤታችን ሰላም ለኑሯችን ሁሉ አቅም እንድትሆን አቤቱ እንጠይቃለን። አዎ ጌታ ሆይ ለሰው የማይቻለው ላንተ ግን ቀሊል የሆነ ከሰው ቃል ይልቅ ያንተ ቃል የሚበረታ ከሰው ጉልበት ይልቅ ያንተ ጉልበት የሚያሸንፍ ጌታ እግዚአብሔር ሆይ በእውነት እጅግ እናመሰግናለን። ስለተፈጸመ ተስፋችን ስለሰመረ ጸሎታችን በፊትህ ስላረገ መስዋዕታችን ተመስገን። ብቻችንን እንወጣ ዘንድ ስላልተውከን በመውጣታችን ስለቀደምክልን በመግባታችን በራችንን ስለቆለፍክልን ወርወሪያውንም ጽኑ ስላደረክልን እናመሰግናለን። ያልተደፈርነው አጥር ቅጥር ስላለን ጠባቂ ሹመኛም ስላለን አይደለም፣ አንተ ጠባቂያችን አንተ ትጎረኛችን ስለሆንክልን ነው። በስውር የመከረከን በአደባባይ የምታከብረን በስውር የለመነውን በአደባባይ የምትመልስልን ከሰሙን ይልቅ የሰማህን ከተወዳጁን ይልቅ የቀረብከን አንተ ነህ። እንደኛ ያለ ሞልቷል፣ እንዳንተ ያለ ግን አይገኝም። አቤቱ አሁንም ይቅር እንድትለን የጉብኝትም ዘመን እንዲሆንልን በየስፍራው ስለሚወድቁት ወገኖቻችን ስለሚፈሰው የንጹሃን ደም ስለሚጨነቁ ድሆች ፍርድ ስላጡ መበለቶች ሁሉ አቤቱ አዘኔታ ከሰማይ እንዲሆንልን እንጠይቃለን። ልባችንን በመንፈስ ቅዱስ እንድትገዛ ቀንበራችንን እንድታነሳ ስራታችንን እንድትፈታ ሽለቆችንን እንድትሞላ ጓዳችንን እንድትፈውስ
በምን ልበት ሁሉ ፈውስን እንድታደልን ለምንሃለን። ጌታ ሆይ ብልና ኩብኩባ የበላቸውን እነዚያን አመቶቻችንን በቸርነት አድሳቸውና የካሳ ዘመንን ለባሪያዎች ዘዘልን። ጨለማ የማያሸንፍ እውነተኛ የህይወት ብርሃን ይሁንክ የመጽናናት አምላክ ሆይ ባሪያዎችን አበርትተህ አጽንተህ አጽናንተህ የዛሬ ሰው ስላልከን ምስጋና እናቀርብልሃለን። ጌታ ሆይ በተከፋንበት ባዘንበት በተጎዳንበት ነገር ሁሉ በእናቱ ቅፍ እንዳለ ህፃን ስላባበልከን እዛችሁም ስላልከን የተሻለ ቀን እንዳለ በተስፋ ስላበሰርከን ነፍሳችንን በሰላም ስላሳደርከት እናመሰግናለን። የተወደድከ አምላካችን ሆይ ያዘኑትን የተሰበሩትን በብዙ የህይወትና የኑሮ ውጣ ውረድ ውስጥም የሚያልፉትን ሁሉ አቤቱ አስብልን። የዘላለም አምላክ እግዚአብሔር ሆይ ስንቱን ታሪክ ያሳለፍክ፣ ስንቱን ጦረኛ ቁም ያልክ፣ ስንቱን ትዕቢተኛ ያዋረድክ፣ ስንቱን ነፍሰ ገዳይ የገደልክ፣ ከችግራችን በላይ ባለ አቅም ባስጨነቀን ነገር ላይ ጌታ የሆንክ እግዚአብሔር ሆይ ባክ ያልቃሾችን ባ ወደ ዙፋን ዛሬ የሚድረስ ስሜትና እውነት ቅዱስና አርኩስ በተቀላቀለበት በዚህ ዘመን የሚያዋጣን አንተን ብቻ መከተል ነውና ባክህን በቀደምክበት አስከትለን። ልባችን በአለቱ ቃል ላይ መስረትልን። እንደ መስኖ ውሃ በየመንገዱ እንዳንቀየስ ብልጥ እንዳይመራን አፈቅቤ እንዳያቀልጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ ብቻ ምራን። እንዳልታመመ አድርገህ ፈውሰን፣ እንዳልበድል አድርገህ ማረን፣ እንዳልደከመ አድርገህ አብርታን። ይህ ሁሉ ወፈ ሰማይ በልቶ የሚያድረው ባንተ ነው። ይህ ሁሉ ሆደ ባሻ ጨርቁን ጥሎ ያልሄደው፣ ይህ ሁሉ ምስኪንን ባው የሚታበሰው ባንተ ነው። አፍቅሮ ጥላቻን አምኖ ክህደትን የሚያስተናግደው እንደገና ወደ ቀልቡ የሚመለሰውም ባንተ ነው። ለቤተ ሰሪው ምሰሶውን የምትይዝለት፣ ጠባቂውን የምትጠብቅለት፣ ለአፍቃሪው ፍቅር የምትሰጠው፣ ሰውን ለልጁ ደግ ያደረከው ይህ ሁሉ ባንተ ነው። በአደጋ ውስጥ በሰላም የምንጓዘው፣ በሞት ጥላ ሀገር ውስጥም የምንጠበቀው፣ በድካም ሕይወት ዛሬም አለው የምንለው ባንተ ነው። ድሃ አደጉ የማይሞተው፣ ጎዳና የወደቀው እንቅልፍ የሚያገኘው ባንተ ነው። የጨለመው ቀን እየፈካ ተስፋ እንደገና የሚያበራው ባንተ ነው። ያለ አጥር የምንጠበቀው፣ ያለ በር የምንከለለው አማኑኤል ሆይ ባንተ ነው። አንተ የሰጠህንን ማንም አይነጥቀንም፣ አንተ ከልክለህንም ማንም አይሰጠንም። ይህንንም የምንናገረው ባንተ አቅም ነው። የሰጠህንን ዘመን አቤቱ ሆይ እንደ ቸርነት ለበረከት አድርገው። ሰምተህ የምትረዳ የዘላለም አምላክ፣ አይተ የምታነሳ የእስራኤል አምላክ እግዚአብሔር ሆይ በዘመናችን እንደሚያወድጣን ኑሯችንን ያጣፈጥክልን፣ በመንገዳችን እያበራ የቀደምክልን፣ ጨለማና እንቅፋት በሆነብን ነገር መሰናክሉንም አንተ አንስተ ስላሳለፍከን ጌታ ሆይ እጅግ እናመሰግናለን። እንደ ምሕረትህ ታላቅነት ብዙ በድላችንን ይቅር ስላልክ፣ ተራራ የሆነብንን ነገር እየደለደልክ፣ ልባችን ሲታወክ ሰላምን እየሰበክ የዛሬ ሰው ስላልከን እናመሰግናለን። ሰውን በመውደድ የታወክ እግዚአብሔር ሆይ የተፈራ ግርማዊ የተወደድከ ሞገሳዊ ሆይ ዓይን አይቶ ጆሮ ሰምቶ ባዘነበት ሁሉ ይቅርታ